ከኔ በላይ እውነት እልሃለሁ። ከዕለታት አንድ ቀን በዚህ እስክርቢቶ ባለቀለም ብዕር ስንኝን ሰብስቤ ለመጽሐፍ ስጀምር ስለ አንተ ሳይሆን ስለ ሌላ ነበር። አዎ ስለ ሌላ። ስለ ሌሎች ልጽፍ ገና እንደደረስኩ ከአረጋት በራፍ ኩትቶ መልሶኝ ይሄ እስክርቢቶ አንተን ይጽፋ ቃላትን ሰጋግቶ። ያው ለምሳሌ ትናንሽ ኮከቦች ብዬ እንደጀምር ትናንሽ አይኖቹ ብሎ ይቀጥላል። አበባን ካንተ ጋር፣ ሰማይን ካንተ ጋር፣ ወፊቷን ካንተ ጋር ካንተ ያነጻጽራል። አሁን አሁን እንኳን ይኸው ተመልከተው ብዕርን ካንተ ጋር ካንተ ሲያገናኘው። እውነት ይህ እስክርቢቶ ባለቀለም ብዕር ስለታዘብኳቸው ስለነዛ ሰዎች ግጥም ስደረድር ስለነዛ ትቶ ስላንተ ይቀኛል። እኔ ረስቼ እሱ ያስታውሰሃል። ታዲያ ሁል ጊዜ ስለ አንተ ሲጻፍ ስለ ሌላ አስቤ ለአንተው የሚመታው ቀናተኛው ልቤ ይህን እስክርቢቶ ጠረጠረው ስልህ ብዙ አይቼ ነው ፍጹም አይግረም። ደሞ ከሰው ተርፋ በዚህ ብዕር ቀናች እንዳትለኝ እንዳትታዘበኝ። የእውነት ግጥሞቼ በሙሉ ስለ አንተ ቢሆኑ ሌላ ነው የሚጽፈ እኔ አይደለሁም። ስለዛም ለመጽሐፍ ስጀምር ይህ እስክርቢቶ ባለቀለም ብዕር እኔ እንደምወድ ይወድሃል መሰል ስለነዛ ትቶ ስላንተ ያነሳል። እኔ ሳልፈቅድለት ስምህን ይስላል። አንዴ ሳላስብህ አስር ይዘፍንሃል። እንደውም ከኔ በላይ ያፈቅድሃል መሰል በሌላ ጀምሬ ባንተ ይጨርሳል። በወረቀቴ ላይ ስላንተ ይደንሳል።